سلام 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 ያው እየሰራን ነው ራያ ወሎ ነው ወሎ ማማራ ነው በሚል ሙዚቃ አዲስ ሙዚቃ መጥቻለሁ ማንነቴን አይገለጽኩት በማንነቴ እኮራለሁ ማንንም ቢጫጨለኝ ምንም አይደለም እኔ አማራ ነኝ ወሎ ነኝ ማለቴ ሰው ሌላ የሚናገር ሌላ አይነት ስም የሚያወጡልኝ ከሆነ ማንነቴ ስለምኮራ ስለማላፍር የተንጫጫ ቢንጫጫ ምንም አይመስለኝምና አሁን ቀረጻ ያካየን ነው አዎ አላማጣ ካይጃለሁ ተሙጋላይም ሙጋው ነው ያካየርኩ ያለሁት እና ኢትዮጵያዊነት ያኮራል ኢትዮጵያዊነት ያስከብራል አዎ መልይ አሁን ማለት እኔ በጣም ካየሁት ነገር ያለማጣ ህዝብ በጣም ማስጨፍረዋል ማለት ዛሬ የተሰራው ወንጭፍ አደባባይ ላይ የሰራው ነገር አለ ህዝቡ በጣም ደስተኛ ነው ክላስ እንትን ባጃጅ እንትኖች ሁሉ አቆሙ እኮ ሲጨፍሩ ነበርና እንዴት አየሁ የህዝቡን ስሜት እንደባጃጅ ስሜቱ ነው የህዝቡ ስሜት ነው የሰራሁት ብዬ ነው ማምነው እኔ አንድ መንገድ ተጉጃለሁ ሌሎች ወንድሞቻችንም እየሰሩ ነው ስለዚህ ይሄ መስላል ለቀጣይ ደግሞ ስራው አብሮ ምን እንደምስል እናያለን አውነት ነው በጣም አመሰግናለሁ መልኝ በዚህ እንደው የደስ ራያ ሚዲያ ተከታይ የመጀመሪያ ነው ሳቀርበና እንደው ለሚዲያ ተከታዮቹ ምን ተላልፈን በዛ አው ደስ ራያ በጣም ትልቅ ዩቲዩበር ነው በእውነት እናመሰግናለን አይዞ በርታ ጠንክር እንወዳለን እና አመሰግናለሁ መልኝ ወንድሜ እንግዲህ ውድ ተመልካቾች የደስ ራያ ሚዲያ ተከታዮች በሙሉ መላኩ ንጉስን ደግሞ ሰብስክራይብ እንድታረጉልኝ መላኩ ንጉስ ኦፊሻል ዩቲዩብ የሚል አለው እሱን ሰብስክራይብ ያደረጋችሁ እንድታበረታቱልኝ በዚሁ እየገለጽኩ አዲሱ ሙዚቃው በቅርቡ ይለቀቃል ራያ ወሎ ነው የሚል ማንነትን የሚገልጽ አዲስ ስራ ነው የሰራው በጣም የሚያስደስት ነው እኔም በክሊፑ ቀረጻው በየቦታው ሂጃ ይቻለው በጣም ደስ የሚል ነው የህዝቡ ስሜት የነበረው የቀረጻ ሁኔታና በቅርቡ ሙዚቃው ይለቀቃል ሙዚቃው ምናልባት እንግዲህ በማንኛው ቻናል እንደሚለቀቅ ስላላወቅን ነው ምናልባት በሱም ሊለቀቅ ይችላል አልሆነም በሌላ ቻናል ይለቀቃል በቅርቡ ጠብቁ ላይክ ሼር ሰብስክራይብ ያደረጋችሁ አበረታቱን እና መሰግናለን ደስ ራያ ነኝ ይመቻችሁ